Bestrat Sport. Bestrat Sport. Bestrat FM 101.1. Kemensur Abdulkani gar bemetibabel. Bestrat Sport. አዳነ ግርማ ባላለው ኮት ዲቫርና ኢትዮጵያ በሚጮቱበት ጨዋታ ባህር ዳር ላይ ተገኝቼ ጨዋታውን ተመልክቼ ነበር። ካንድ ቀን በፊት የራት ፕሮግራሙ ላይ ተገኝቼ ነበርና በጣም ያምር ነበር ድባቡ ያለው ነገር። እንደዚህ ይሄ አልትልቅ ጨዋታ ያለባቸው ማይመስልም ነበርና ተጫዋቾቹ ሪላክስ አድርገው እየተሳሳቁ ነበር ራት የሚበሉትና በጣም ደስ ብሎኝ ነበር። ያህብረታቸው ያንድነታቸው ሜዳ ላይም ተከትሏቸው ሄዶ የቡድኑ እንግስቃሴያቸው በጣም ያመር ነበር። ሲያጠቁ አንድ ላይ ነው ሲከላከሉ አንድ ላይ ነው እና እንግስቃሴያቸው በጣም ያመር ነበርና ወደ ጎል የሚሄዱበት መንገድ ራሱ ጎሎቹ የተገኙበት መንገድ በጣም የተጠናና የተሰራበት ነው የሚመስለውና በጣም ደስ ይሉ ነበርና በጣም ነው ደስ ያለኝ። ኮድ አይቬሪኮስ ቀላል ቡድን አይደለም። ይሄ ትልቅ ቡድን ነው። አራት ለባዶ ማሸነፍ ማለት ቀላል ነገር አይደለም በያስባለሁ። ውጤቱም ጨዋታውን ይገልጻል በያስባለሁ። በሁሉ ነገር ነበር የበረጥናቸው። ግን አንድ ትንሽ ደካማ ጎን ያየሁት ነገር ምንድነው? የኛ ኋላ መስመሩ አብሶ ፉልባኮቹ በጣም ወደፊት ይሄዱ ነበርና ለማጥቃት የነሱን ቦታ የኮት ዲቫር አጥቂው በጣም ረጅም ነበርና ብራሽ ያደረገ እነሱ ትተውት የሚሄዱትን ቦታ ይጠቀሙ ነበርና አንድ ሁለት ሶስት አጋጣሚዎች ሙከራ በጣም አደገኛ ሙከራ ሞክረውብን ነበርና አሁን ከኮት ዲቫር ላለብን ጨዋታ እንደነዚህ አይነት ክፍተቶችን ካልሸፈኑን በጣም አስቸጋሪ ነው በያስባሉና ትልቁ ደካማ ጎናችን የዛን ቀን የነበረው ፉልባኮቹ ተውት የሚሄዱትን ክፍተት ይጠቀሙ ነበር። አሁን ደግሞ እነዚህ በአውሮፓ ትልልቅ ክለቦች እንደመጮታቸው መጠን ያን ክፍተት ሊጠቀሙብናል በያስባለው። እርግጠኛ ነኝ አሰልጣኙ በተዋባተም ከስታፉ ጋር ተመካክሮ ይሄንን ክፍተት ይሸፈናል ብዬ ጠብቃለሁ። በሌላው ነገር ግን ከማዳጋስካር ጋር ያሳየነው እንቅስቃሴ በጣም ያምርና በጣም ውጤቱም አጨዋወቱም ጎሎቹም በጣም ምርጥ ጎሎች ነበሩና በእለቱ ሜዳ እንደመገኘት የመጠን በጣም ደስ ብሎኛል። በጣም ነበር የረካሁት። በዚህ ወቅት ትንሽ አስቸጋሪ ብዙ ነገሮች አሉና ይሄ ቡድን አንድ ነው የሚያደርገን ቡድን ነው። ሁላችንም በሐሳብም በጸሎትም ከዚህ ቡድን ጋር እንድንሆን ከኢትዮጵያ ቡድን ጋር እንድንሆን ኢትዮጵያዊነታችንን አንድ የሚያደርገን ቡድን በብዙ ነገሮች የሚያመሳስለን ይሄ ቡድን ነውና በጸሎትም በሐሳብም ከዚህ ከቡድናችን ጋር እንድንሆን መልእክቴን አስተላልፋለሁ። ለመልካም እድል ለዋልያዎቹ። አዎ አዳነ ግርማ ነበር ቀደም ሲል ለኢትዮጵያ ብሔራዊ ቡድን ለዋልያዎቹ መልካም ምኞቱን የገለጸው። ቀደም ሲል ከማዳጋስካር ጋር የተደረገው ጨዋታን በተመለከተ በስታዲየም ጨዋታውን ሲመለከት ነበርና በባህር ዳር ስታዲየም እንግዲህ ያሉትን ጠንካራ ጎን ክፍተቶቹንም ገልጿል። ለኢትዮጵያ ብሔራዊ ቡድንም መልካም ምኞቱን አስተላልፏል አዳነ ግርማ።